እሱ ድምፅን ሰምቶ ወደ ሙዚቃነት ለመለወጥ ቸል የማይል የኢትዮጵያን የተለያዩ ብሔር ብሔረሰቦች ሙዚቃን ከአራቱ የኢትዮጵያ ቅኝቶች ጋር በማዋሃድ አራቱን የኢትዮጵያ ቅኝቶች ከሌሎች የዓለም ሀገራት ጋር በመቀመር ኢትዮ ጃዝ የተሰኘ የሙዚቃ ስልት ፈጣሪ ነው። የክብር ዶክተር አርቲስት ሙላቱ አስታጥቄ ለዚህ አበርክቶም የፈረንሳይ መንግስት አዲስ አበባ በሚገኘው ኤምባሲው በፈረንሳይ ባህል ሚኒስትር በኩል የፈረንሳይ መንግስትን የባህል ዘርፍ ከፍተኛ ሽልማት አበርክቶለታል። አርቲስቱን በአፍሪካ ጃዝ ቪሌጅ ቫይብሮፎን ከተሰኘ የሙዚቃ መሳሪያው ጋር በተመስጦ ሲጫወት ነው ያገኘነው። ኢትዮጵያ ለነጮቹ ዓለም የሙዚቃ እድገት መሰረት ነች ይላል። ለፈረንጆቹ መሳሪያ የሙዚቃ መሳሪያዎች እድገቶች መሰረቶች ናቸው ብዬ እናምናለሁ። ለምሳሌ ብዙ መሳሪያዎች አሉ። አሁን ነጭ ጭስን ወደ ደቡብ የብትሄድ የትራምፔት ድምፅ ነው ያላቸው። ማሲንቆን ብትወስድ የቼሎ ድምፅ አለው። ዋሽንግተን ብትወስድ የፍሉት ድምፅ አለው። ያወቁት የተመራመሩት ሳይንቲስቶች እንደዚህ እየለወጡት ወደ ፒያኖ፣ ወደ ሳክስፎን፣ ወደ ትራምፔት፣ ወደ ምናምን እየለወጡት ያመጡታል። እነሱንም ማክበር አለብን ስላሳደጉልን ማለት ነው። ነገር ግን ደግሞ እነሱ ኢንሪተር እነዚህን ሰዎች ብሔር ብሔረሰቦችን ውጭ ያሉትን ሳይንቲስቶቻችን ፈጣሪዎቻችንን ማክበር መቻል አለባቸው። አርቲስት ሙላቱ አስታጥቄ ወደ ራእይ ያለማቋረጥ በጥረት መጓዝ ስኬታማ እንደሚያደርግ ይገልጻል። ከህይወት ተሞክሮ በመጨለፍ አንዱ የሚረዳኝ ሙዚቃ ሲጀምር ሳስበው ስሰራው አንድ ለመድረስ የምፈልግበት ጣሪያ ነበር። ያ መዳረሻዬን ባላገኘው ኖሮ መጥፎ ነገር ውስጥ ልወድቅ ይችል ነበር። አይጎዳኝም። መዳረሻዬን እያለምኩ መዳረሻዬን ስላገኘሁት ሰው በራሱ አቅጣጫ በራሱ ምርምርና ጥናት እየሰራ መሄድ ይችላል። አንተ ልታፈሯል። አንተ መስጠትና መሰረትና መንገድ ማስቀመጥ ነው። ከዛ ወዲያ መጣር፣ መታገል፣ መስራትና የራሱን መልክና አቅጣጫ መያዝ ይዛ ይፈጣሪው ስንቤት መስራት መስራት መመራመር ማጥናት ማጥናት የራስን መንገድ ሁልጊዜ ይዞ መሄድ። የአርቲስት ሙላቱ አስታጥቄ ኢትዮ ጃዝ የተሰኘ የሙዚቃ ስልቱም ኢትዮጵያን ለማስተዋወቅ እንደረዳ ይናገራል። ያልሄድኩበት ዓለም የለም። ያልሰራሁበት ስቴጅ የለም። እዚህ ዓለም ላይ ከትልቁ ጀምሮ እስከታች ያለው ክለብ ይህ ሙዚቃ ተሰርተዋል፣ ኢትዮጵያን አስተዋውቀናል፣ ዓለም ላይ አንቱ የምትላቸው ታላላቅ ፌስቲቫሎች ላይ ቀርቧል እና ይሄ ኢትዮጵያን በሰፊ ያስተዋውቃል ብያምናል። ደግሞ ሌላው ደስ የሚለው በቴሌቪዥን አይደለም ላይቭ ነው የማገኛቸው። እያንዳንዱን ሰው ላይቭ ስለማገኛቸው ያ መሴጅ ውስጣቸው ቀርጾ ይቀራል። ለኢትዮጵያ የሙዚቃ እድገት አስተዋጽኦ ማበርከት ትርፉ ለሀገርም ነውና መንግሥት ትኩረት ሊሰጠው ይገባል ብሏል። ደስ የሚል ነገር ነው። እዚህ ወርሳ ጉዳይ ላይ እንቆያለን። ተመልካቾቻችን ተጨማሪ ውይይቶች እንድናደርግ እንግዳ ጋብዘናል። እንግዳችን ወይዘሮ መስከረም አሰግር ናቸው። ከዞማ ቤተመዘክር መስራቾች መካከል አንዷ ናቸው። ወይዘሮ መስከረም ስለመጡ ልጅ ጋር ገና አመሰግናለን። እኔም አመሰግናለሁ። መልካም። እንግዲህ በተወሰነ መጠን ለማንሳት ሞክረናል። አርቲስት ሙላቱ አስታጥቄ ለነበራቸው የረጅም ዘመን አገልግሎት በተለይ ደግሞ ኢትዮ ጃዝን በማስተዋወቅ በኩል በዓለም አቀፍ ደረጃ ላላቸው አጠቃላይ ክብር የሚመጥን እውቅናና የመስገና ፕሮግራም ተዘጋጅቶ ነበርና እሱን ምክንያት አድርገን ነው እርስዎን የጋበዝነው። ከዚህ ባለፈ እንግዲህ ምናልባት አርቲስት ሙላቱ አስታጥቄን ለረጅም ጊዜም የሚያውቋቸው ይመስለናል። ዘ ሜኪንግ ኦፍ ኢትዮ ጃዝ የሚል መጽሐፍ ላይም አንዷ ጸሐፊ ነበሩ፣ ሁለት ከጻፉት ሰዎች መካከል ማለት ነው። ምናልባት እንደው ኢትዮ ጃዝን ወልደው ያሳደጉ ብንል ብዙ ማጋነን አይሆንም እና እንዴት ነው የሚገልጿቸው?
ሚለውን ጉዳይ እናስቀድመው። አባት ናቸው እንጂ እንደው ትክክል ትክክል አባባል ነው። አባት ናቸው የኢትዮጵያ ኢትዮ ጃዝ ሚለውን። ኢትዮ ጃዝ ሲባል ራሱ መጀመሪያ አንስቱ ሲነሳ ኢትዮጵያ ጃዝ ማለት ነው። ስለዚህ ኢትዮጵያን ማስተዋወቅ የጀመሩት ገና የዛሬ 50 ምናምን አመት ጀምረው ኢትዮ ጃዝ በሚል አዲስ የሙዚቃ ስልት ይህንን ለዓለም ሲያስተዋውቁ ይሄ ራሱ ትልቅ ፕሮሞሽን ነው፣ ለኢትዮጵያ ትልቅ ዲፕሎማሲ ነው። ደግሞ ያለውን ኢትዮጵያ ውስጥ ያለውን ሙዚቃ እንዲያውም እዚህ ዘለል ልበልና በጣም የኢትዮጵያ ሕዝብ ማወቅ ያለበት የደራሽዎችን ሙዚቃ እንዴት ጃዝ እንደሆነ ውስጡ ያሉትን ረቂቅ የሆኑ የሙዚቃ ስልቶች ቻርሊ ፓርከር የሚባለው በጣም ታዋቂው የጃዝ ሙዚቀኛ የጥቁር አሜሪካ በጣም በጣም ታዋቂ የሆነ ሙዚቀኛ የሚጫወተውን የሙዚቃ ስልት ነው እነሱ ለዘመናት ሲጫወቱት የነበረው። እንዲያውም ብዙ ጊዜ ያለ መድረክ ላይ ቻርሊ ፓርከር ነው ከእነሱ የወሰደው ወይንስ ደራሽዎች ናቸው ከእሱ የወሰዱት እያለ እንደ መቀለድም እያለ ታሪካዊ ሂደቱንም ያወራል። እና ሙላቱ አስታጥቄ ለኢትዮጵያ ሙዚቃ ያደረገው አስተዋጽኦ ይሄ ነው ሊባል አይቻልም። አንደኛ ለሙዚቃ ያለው ክብር፣ በትምህርት ደረጃ በበርክሊ ዩኒቨርሲቲ ነው የተማረው፣ የመጀመሪያው አፍሪካዊ ነው እዛ ሲመረቅ። ይሄ ራሱ አንድ ታሪክ ነው፣ ትልቅ ታሪክ ነው። አሁን እንዲያውም በቅርቡ የክብር ዶክትሬት ሽልማት ሰልመውታል ለሙላቱ አስታጥቄ። እና ሙላቱዬ ነው የምለው፣ ስለዚህ ሙላቱዬ እያልኩ ማውራት እችላለሁ ብዬ አምናለሁ። በጣም በጣም ሌላው እንደ ኢትዮጵያ ሕዝብ ሊያውቅ የሚገባው ለወጣቶች ላይ የሚያደርገው እንቅስቃሴ ነው። እዛ ላይ እንግዲህ ለምሳሌ መድረኩ ላይ አዳዲስ ሙዚቀኞችን የኢትዮጵያ ሙዚቀኞች ወጣቶችን ይዞ ይጫወታል። ይሄ እኮ በጣም ቀላል ነገር አይደለም። በ1950ዎች ውስጥ ጥቁር አሜሪካዊ ትልቁ የጃዝ ሙዚቀኛ ይቅርታ ይመጣልኛል በኋላ በመድረክ አዲስ አበባ ሂልተን ተጫውቷል። የመጀመሪያው ተጫዋች ነው። እና እንዲህ አይነት ትልልቅ ነገሮችን ገና ከልጅነቱ በልጅነቱ ነው እንግዲህ ከሙዚቀኛው ጋር የተጫወተው። በጣም ይቅርታ፣ በጣም ታዋቂ ነው። ምንም ችግር የለውም። እዚህ መጽሐፉ ላይ ምናልባት የተጠቃለሉትን ነገሮች ሜኪንግ ኦፍ ኢትዮ ጃዝ የሚለው ላይ ምን ምን ጉዳዮች ናቸው በዋናነት የተነሱበት የሚለውን ጉዳይም መዳሰስ እንችላለን። ይሄ እነኚህ በሙሉ ለምሳሌ ማንነቱን ኢንተርቪው፣ ሙሉ ኢንተርቪው ነው ያደረግኩት እዛ ላይ። የሙዚቃውን ሂደት ከልጅነቱ ጀምሮ የነበረውን ታሪክ ሙዚቃ ሲጀምር ጀምሮ ገና በወጣት ሆኖ 10 ውስጥ ሆኖ ነው እድሜው ሙዚቃ ውስጥ የገባው። ይህን ራሱ መጽሐፉ ላይ በጣም ተንትኖ ተጽፏል። እንግሊዝ ሀገር ነው ተማሪ ሆኖ ሃይስኩል እያለ አስተማሪውም ይገፋው ነበረ ማለት ነው። ማንን ታለንቱን ተመልክቶ ወደ ታለንት ሂድ የሚል ነገር እሱ ሄደው ማቴማቲክስ እና ሌሎች ነገሮች ኢንጂነሪንግ ሊያጠና ነው። እና እሱ ግን በሙዚቃ ውስጥ ያለውን ፍቅር እዛ ስለተረዱት ወደዛ የሚሄድበትን መንገድ ሲከፍቱለት እሱም የነበረው ውስጥ የነበረው ነገር ስለነበረ አፈንድቶ አየው። ስለዚህ በርክሊ ዩኒቨርሲቲ ኒውዮርክ መጥቶ ማለት ለንደን አይደለም አለ በርክሊ ቦስተን ነው አሜሪካ ቦስተን ተምሮ ኢትዮ ጃዝን ከዛ በኋላ ኒውዮርክ ፈጥሮ እንደገና ኢትዮጵያ ውስጥ መጥቶ የኢትዮጵያን ሙዚቃዎች እዛ ውስጥ እያዋሃደ አዲስ ስልት አዲስ ነገር እኮ ነው ለዓለም ያስተዋወቀው። አንዳንድ ጊዜ መድረክ ላይ ሲጫወት ሄደን ስንመለከተው የሚያሳይ የህዝቡ ሁኔታ ያስደነግጣል። እውነት እነኚህ ሰዎች ኢትዮጵያኖች ቢሆኑስ የሚል በጣም ስሜታዊነት ያሳድራል። ምክንያቱም እያንዳንዱን ሙዚቃውን አብረውት ጃዝ ነው የሚጫወተው፣ እንትን የለውም ብዙ በቃላት የሚናገሩት ነገር አይደለም፣ ግን አብረው በቃ ያዜማሉ። እዛ ላይ አብረው ይደንሳሉ። አብረው ምን በሺዎች እኮ ነው፣ በሀያ ሺ በሰላሳ ሺ አርባ ሺ ሀምሳ ሺ ሰው እኮ ነው እየመጣ የሚያዩ አንድ ስቴጅ ላይ። ሙላቱዬ ደግሞ ትልቁ ነገር ምንድን ነው፣ ምን ጊዜም የሰራ አይመስለውም።
ነገ በቃ ያስተነግጣል ይሄን ያህል ህዝብ መጥቶ ማየቱ ምን ሰርቼ ነው የሚለው እና ሁሉ ግዜ መስኪ ይሄን ያህል ሰው እኮ መጥቶ አየኝ እንደ ቡላቱዬ ያለፈው ሳምንት እኮ እንዲያይተውሃል የዛሬ ሁለት ሳምንትም እኮ እንዲሁ ነበር አሁን እንደገና አዲስ ይመስለዋል ገና ነው በቃ ገና ሙዚቃውም ጽፎ አልጨረሰውም ከሮክ ባንዶች ጋር ይጫወታል ከኛ ወጣቶችም አልፎ የውጭም ራፕ ምጫወቱ ጋር አይጫወታል ወይም ደግሞ ሙዚቃውን ሳምፕል ሲሰሩት በደስታ ነው የሚቀበለው የኛ ወጣት ሙዚቀኞች ስኮላርሺፕ ከፈለጉ ያን ነገር ከፈለጉ እሱ ጋር መጥተው ሲጠይቁት እኔ ራሱ ያነጋግረኛል መስኪ ምታቂው ነገር አለ ምን ቢወኩል ትረጃቸው ትቻለሽ አለበለዚያ ደብዳቤ ሲጽፍ ለአንዱ ምን ሲል አንዱን ዛል እንዲገባ ያለው ስልኩ ክፍት ነው ያለው ግንኙነት ቀላል አይደለም ስልኩ ክፍት ነው እንትን አይደለም ይሄ ሙላቱ አስታጥቄ ራሱን አይደብቅም መንገድ ላይ አብረን ስንሄድ ከሊስትሮ ጀምሮ ነው ጋሽ ሙላቱ አብረን ፎቶግራፍ እንነሳ ጋሽ ሙላቱ በዚህ ቆቆም ብሎ ሰላምታ እጅ ነስቶ ፎቶግራፍ ይነሳል ይሄን ነው ኢትዮጵያዊ ማያቅለት ማን እንደሆነ መሬት የነካ ትልቅነት ማለት አንድ ሰው ትልቅነቱ የሚለካው ትልቅ ቦታ ከደረሰ በኋላ ራሱን በረድ ሲያረግ ነው ይሄ ለዛ ምሳሌ ነው ሙላቱ አስታጥቄ አልካምስኪ ስለ ኢትዮ ጃዝ ጉዳይ ደግሞ እናንሳና ምናልባት ቀደም ሲል ሲጠቅሱት እንደነበረውም በበርካታ ለማቀፍ መድረኮች በርካታ የሙዚቃ አድናቂዎች ተሰብስበው ይመለከቱታልና እስኪ ወደ ኢትዮጵያ ስንመጣ ኢትዮጵያንስ ያለን አረዳድ ለኢትዮ ጃዝ ያለንበት ደረጃ እንዴት ይገለጻል? እኔ አሁን እያደገ ነው የምለው ሰሚም እየበዛ ነው የምለው እሱም አልተኛም ኢትዮ ጃዝ የሚባል አፍሪካን ጃዝ ቪሌጅ የሚባል ጊዮን ሆቴል ውስጥ አለው ለህዝቡ ቅርብ ነው ራሱ ማንዳንዴ ዛ ይጫወታል ስለዚህ ሚዲያው ነው እዚህ ላይ መታገል ያለበት ህዝቡ እኮ በራሱ እኮ ሙላቱዬን ያውቁታል ይደርሳሉ እርሱ ጋር ያገኙታል ደግሞ ይገኛል ራሱ አይደብቅም እና እንደ ሴሌብሪቲ አይደለም እኮ እሱ በጣም መሬት የነካ ሰው ነው አሁን ሚዲያው ነው ስራው መስራት ያለበት ምክንያቱም መላው ዓለም ሚዲያው ነው ስራው የሰራበት ሆሊውድ ውስጥ እኮ ትልቅ ፊልም እኮ በሱ ሙዚቃ ነው የተሰራው እና ይሄ ብዙ መጻፉን ብታነቡት ዛሬ ብዙ ተተንትኗል በአማርኛም ይተረጎማል የሚል ተስፋ አለኝ ሚዲያው ይመስለኛል ስራው መስራት ያለበት አዎ እንደው ሚዲያው ትልቅ ቦታ ይኖራል በተለይ የጥበብ ስራውን በመላው ዓለም ከመስተዋወቅ አቋያም እንግዲህ እንደዚህ የሚሰጡ ዓለም አቀፍ ዕውቅናዎችም የራሳቸው የሆነ ቦታ ያላቸው ጭምር ናቸው ምናልባት በዓለም አቀፉ ማህበረሰብ ዘንድ ያለውን ተቀባይነት ቀደም ሲል ሲሉን እንደነበረው በርካታ ተመልካቾች በአንድ መድረክ ላይ የመመልከታቸውን አጠቃላይ ውጤትም ሚስጥሩን ያየንበት ጭምር ነውና ምናልባት እነዚህ መድረኮች ላይ የተሳተፉ ሰዎች የተመለከቱ ሰዎች ለዚህ ጥበብ ያላቸውን ጥልቅ ፍቅር በመንግስታት ደረጃም ዕውቅና ተሰጥቶት የተገለጸበት ጭምር ይመስለኛል አሁን ከፈረንሳይ መንግስት የተሰጠው ዕውቅናና የመስጋና ስጦታና በተለይ እንደው በሀገራችንም ይሄ ጉዳይ የኛ ከመሆኑ ጋር በተያያዘ ሚዲያዎች በዚህ ዙሪያ እኛን ጨምሮ በጣም በርካታ ሰዎች መሰራት እንዳለባቸው ምን ጉዳይ ነው ነገር ግን በሀገሪቱ ውስጥ ባሉ አጠቃላይ ቦታዎች ላይም ተንቀሳቅሶ የሙዚቃ ስራዎችን በማስተዋወቅ አቋያም እንዲሁም ደግሞ በሌሎችም መንገዶች ኢትዮጵያውያን ለዚህ ሙዚቃ ያላቸውን ፍቅርም ያላቸውን ፍላጎትም ማሳደግ የሚችሉበት መድረክ መፍጠር ላይ እንደው በቀጣይ ምን መሰራት አለበት ይላሉ እሳቸው ያረጉ ነው ሙላቱ አስታጥቄ በየቦታው ዛሬ ባህር ዳር ነኝ ይለኛል ዛሬ እንዲቦታ ነኝ ይለኛል ስለዚህ ይሄንን እሱ አላቋረጠም እሱ ምን ጊዜም ከሙዚቃውን ለህዝቡ ለመስጠት ወደ ኋላ ብሎ ያለበት አንድም ቀን የለም ሁሌም እናወራው የትኛውን ስቴጅ እንስራ የትኛውን እናድርግ ነው እና በሱ በኩል የጎደለ ነገር የለም አሁንም እኔ የምለው ደግሜ ከይቅርታ ጋር ሚዲያው ለሰው ጆሮ ውስጥ የሙላቱ አስታጥቄን ሙዚቃ አስርቆ መግባት ከቻለ ሌሎች ሙዚቃዎች እንደሚደረጉት ማለት ነው ሰውም ያነዋ እንትኑ የሚሰማበት ጆሮም ያገኛል እንጂ ረቂቅ ነው የሱ ሙዚቃ ይቅርታ ረቂቅ የሆነ የሙዚቃ ስልት ያለው ሰው ነው በትምህርት ደረጃ ራሱ በጣም ከበድ ባለ ትምህርት ነው የተማረው እሱ አሁን ለምሳሌ ያምናል ሙዚቃ እንደዚህ በቀላሉ የሚታይ ነገር አይደለም ሳይንስ ነው የሚል እምነት አለው ደግሞም ነው እንደውም በዚህ ጉዳይ እሱ ሬዲዮ ጣቢያ ላይ ጋብዞኝ የሙዚቃና ሳይንስ የሚል ለረጅም ሰዓት አውርተን ነበር ሳይንስም ነው ሙዚቃ የራሱ ቋንቋ አለው የሙዚቃ ኖታዎች
ራሱን ይቻለ አዲስ ቋንቋ ነው ማለት አዲስ ሳይሆን ቋንቋ ነው እንዴው ይቅርታ በጣም ትግሬለም እንዴው የያሬድን ሙዚቃ ኮንዳክት ስለሚደረግ ለምሳሌ አሁን ትልቅ ኦፕራ ላይ ወይ ደግሞ ትልቅ እንደዚህ አይነት ትልቅ ፐርፎርማንስ በሚደረግ በሰዓት ላይ በኮንዳክተሩ ቆሞ ነው ኮንዳክት ያደርገም ያደርገው ያሬድ ይሄን ፈጥሮታል የዛሬ ስንት አመት ሙላቱ አስታጥቄ ይሄን ነው ለዓለም እያስረዳ ያለው ምክንያቱም ያንን እንደገና በኦፕራ ሊሰራው ነው እንዴት እንደሆነ አታይታችሁ እንደሆነ ለምሳሌ ቀሳውስቱ በሚያደርጉት ከጀርባ ቆሞ ሁሉ የሚያደርጉት እንቅስቃሴ ያ ጥንት የነበረ ነው የሙዚቃ ኖታ የራሱ የሙላቱ አስታጥቄ ካርድ ላይ እኮ ከጀርባው ያሬድ ኖታ ነው ያለበት እና ሰው ለሰዎች ካርድ ሲሰጥ እንኳን ያ ምንድነው ብለው እንዲጠይቁ ነው ስለዚህ አንድ ቀን የተኛበት ቀን የለም እንደምናልባት እዚህ ላይ ከተለያዩ የስልተሙስ ሙዚቀኞች ጋር በርካታ ስራዎችን እንደሚሰራም ጭምር ሲያነሱልን ነበርና ከሌሎች ሙዚቃዎች ከሬጌም ይሁን ከራፕም ይሁን ከምንም ይሁን አብሮ ከመስራቱ ባሻገር አሁን ይሄ ኢትዮ ጃዝ የምንለውን አጠቃላይ ስልተምትን ወይም ደግሞ አዲስ የሚባለውን የሙዚቃ ስልት አባቱ ነው እንዳሳደጉ ሁሉ ሌሎችም አሁን መጪው ትውልድም ደግሞ እንዲወርሰው ከማድረግ አኳያ እንደው በተለይ በትምህርትም ቀርጾ ሊሆን ይችላል በተለያየ መንገድ ወጣቱን ከማስተማር አኳያ እንደው ምንድነው አዎ ትምህርት ቤትም ከፍቶ ነበር ወክሮታል ብዙ ነገር ያው እንደምታውቁት ነው ቢሮክራሲው ምን ትምህርት ቤትም ከፍቶ ነበር ቆይቷል እንደውም ይሄንን ደጋግሞ የሚፈልገው ነገርም ነው የኢትዮ ጃዝ ትምህርት ቤትን ለማስፋፋት ማለት ነው ከዛም ባሻገር ደግሞ ያው እንዳልኩት እኔ ልጅ ሙዚቀኛ ነው ገና በ6 በ7 አመቱ ኢንስትሩመንት ሲጫወት አግኝቶት አደራሽ ነው ያለኝ ለሊት በጫወት ቢፈልግ እንዳታስቆሚው ጧት በነሳት አለበት ብለሽ እንዳታዩ ዝም ብሎ ይስራ ምክንያቱም ሙዚቃ ዓለም ይሄ ነው ብሎ ልጅ አሁን በርክሊ ተምሮ ሙዚቀኛ ሆኗል ግን የሙላቱ አስታጥቄ ነው ደብዳቤ ጻፈለት ራሱ እንኳን እዛ እንዲገባ እና እንደዚህ ወጣቶች ማለት ነው እንግዲህ ከልጄም ውጪ ለብዙ ወጣቶች ይሄን ያደርጋል ይሄ አከውት ለጥያቄው ወደ ኋላን መልሰኝና ወደ አው በማስተማር አቋያ ኢትዮ ጃዝ በማስተማር አቋያ ይሄን ነው የሚያደርገው ለምሳሌ አሁን እንድቁጭ ብለን አብረን ቁጭ ብለን ቡና እየጠጣንም እየተነጋገርንም ወጣቶች ደውሉለታል ይሄን የሚስሉት በቃ ወዲያው ከቀጠሩት ይመጣል አንድ ይነግረኛል አሁን እንዲያ ሰው ቀጥሮኛል ባክሽ እዛ እየሄድኩ ነው ግን እኔ የምናገኘው አንድ ወጣት ልጅ ነው ወይ ሴት ነች ወይ ወንድ ነው ሙዚቀኞች ናቸው ያሬት ተማሪ ወይ እንደዚህ ተማሪዎች ናቸው ያናግሩታል ራሱን እዛው አቬለብል በማድረግ በመገኘት ይሄንን ግላዊ የሆነ ትምርቱን ይሰጣል አዝማሪዎች ላይ ያለው ክብር አክብሮት አዝማሪ ቤት ቆይቷል እንደው አሁን እኔም እሱም ጊዜ የለንም እንጂ ዘመዶችም ሲመጡ ወይ ሰው ሲመጣም እንሄዳለን አንዳንድ ጊዜ ሲገባ ያላቸው ክብር እሱ ወይ ስዊድን ወስዷቸዋል ከዚህ በፊት ወይ አንድ ቦታ ወስዷቸዋል ወይ አንድ ነገር ይሄን አይታወቅም ስለዚህ እንደ ሀገር ደግሞ ተቃማይ በሆነ መንገድ ይሄ ሙዚቃ በሙዚቀኞች ዘንድ የሚሰርጽበት ሌላ መንገድ ቢኖር መልካም ነው እንላለን ወይዘሮ መስከረም አሰግድ ከዞማ ቤተ መዘክር እጅግ አርገና መሰግናለን ስለጊዜውም ስለሐሳቡም እኔም በጣም አመሰግናለሁ መልካም ቀን ይሁንልዎት